በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁ የክርስቶስ ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበረከት የስስት ልጆች በእግዚአብሔር ፍጹም ሰላም እንደምን ከረማችሁ? እንኳን ለእናታችን ለቅድስት ልደታ ማርያም ወርሃዊ ክብረ በዓል በሰላም አደረሳችሁ አደረሰን። አሜን። ይህ ከድንግል ማርያም ልጆች ኪነ ጥበብ ክፍል እየተዘጋጀ የሚቀርብላችሁ መንፈሳዊ ምንባብም ነው። እነሆ ለዛሬ የይሁዳ ትልቁ ኃጢአት ክፍል 6 ይዘንላችሁ ቀርበናል። አዘጋጅ ዲያቆን ሄኖክ ኃይሌ፣ አቅራቢ እኔ እህታችሁ ሸዋለም እህተ ማርያም ነኝ። እስከ ፕሮግራማችን ፍጻሜ ድረስ በጥሞና ተከታተሉኝ ዘንድ ባያሉ በልዑል እግዚአብሔር ስም በትህትና እጠይቃለሁ። የይሁዳ ትልቁ ኃጢአት። ይሁዳ ጌታችን አሳልፎ ከሰጠ በኋላ ጌታን ከያዙ ጭፍሮች ጋር አብሮ እንደተጓዘ አልተጻፈም። ይህቺን ምሽት ፈርተው ከሸሹት ከ3 ዓመት ጓደኞቹ ከሐዋርያት ጋር አብሮ ሊሄድ አልቻለም። በአንድ ጊዜ ራሱን ከማህበሩ ለይቶ፣ ስለዚህም ይህቺን ምሽት ለይሁዳ አስጨናቂ ምሽት ነበረች። ቅዱስ ኤፍሬም ስለዚህች ምሽት ሲናገር የአስቆሮቱ ይሁዳ ዓለምን ሁሉ የተገዛለትን ንጹሕን ደም ሽጦ ሌሊቱን ሙሉ አልተኛም ነበረ። ብርሃንን አውልቆ ጥሎ የጨለማ ልጅ ለብቻው በጨለማ ውስጥ ተቀመጠ። ጌታ 12ቱን ዓሣ አጥማጆች ደቀ መዛሙርቱን በአንድ መረብ ውስጥ አጥምዷቸው ነበረ። በእርሱም መረብነት ዓለምን ሁሉ አጠመደ። የአስቆሮቱ ይሁዳ ግን ከመረቡ ውስጥ ሾልኮ አመለጠ። ከዚህም መረብ የወጣ ሁሉ የወጣው ከሕይወት ነው ይላል። በእርግጥም ይህች ሌሊት ከምንም ሰው በላይ ለይሁዳ ድቅድቅ ጨለማ ነበረች። ለሰው ሁሉ የሚያበራ እውነተኛ ብርሃን ክርስቶስን በ30 ብር አሳልፎ ሰጥቶ ነፍሱንም በጨለማ ተወርሳ ነበረ። እግዚአብሔር ከእርሱ ጋር ስላልሆነ በጨለማ ውስጥ የሚያበራለት ብርሃን የለም። ብርሃኑንና መድኃኒቱን ትቷልና ይሁዳን የማያስፈራውና የማያስደነግጠው ነገር የለም። የሕሊናውን ክስ መሸከም ሲያቅተው ይሁዳ እንደዚህ አደረገ። በዚያን ጊዜ አሳልፎ የሰጠው ይሁዳ ለተፈረደበት አይቶ ተጸጸተ። 30 ብሩንም ለካህናት አለቆች ለሽማግሌዎች መልሶ የሰው ደም አሳልፌ መስጠቴ በድያለሁ አለ። እነርሱ ግን እኛ ምን አግዶን አንተው ተጠንቀቅ አሉት። የማቴዎስ ወንጌል ምዕራፍ 27 ቁጥር 1። ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ ሰካራም ሰው ወይን ጠጅ አብዝቶ ሲጠጣ ጉዳቱን አይታወቀውም። ከሰከረ በኋላ መጠጡ ሲጎዳው ምን ያህል ጎጂ እንደሆነ ይገባዋል። ኃጢአትም እንደዚህ ነው። ኃጢአትን ከመፈጸም በፊት ልብን ይደፍናል፣ ወፍራም ጭጋግንም ይሸፍናል። ሕሊናንም የሚያነቃው በኋላ ነው። ይሁዳም ዘግይቶም ቢሆን ከገባበት የኃጢአት ስካር ነቃ። ሲሰሩት ደስ የሚያሰኘው ኃጢአት መልሶ እሾህ ሆኖ ሞጋቱ አይቀርምና ይሁዳ በተቀበለው ገንዘብ እንዲደሰት በልቡ የገባውን ዲያብሎስ አልፈቀደለትም። የኃጢአት ፉከራ አጭር መሆኑን፣ የዘንጎች ደስታ ክፋት መሆኑን አታውቁምን? ክፋት በአፉ ውስጥ ቢጣፍጥ ከምላስ በታች ቢሰወር መብሉ በአንጀቱ ውስጥ ይገለባበጣል። እንደ እፉኝትም አሞት በውስጡ ይሆናል። የድካሙም ፍሬ ሲያወጣው ይመልሰዋል፣ እንደ ንግድም ትርፍ አይደሰትም ይላል ቅዱስ ኢዮብ መጽሐፈ ኢዮብ ምዕራፍ 20 ቁጥር 5 እስከ 18። ይሁዳ ተጸጽቶ የሄደው ወደ ካህናት አለቆቹና ወደ ሽማግሌዎቹ ነበረ። ይሁዳ ሆይ መጸጸትህ ካልቀረ እንደ ጴጥሮስ ወደ
ወንድሞችህ ብትሄድ ምን ነበረበት? በድያለሁ ብለህ ከምእመናን ኅብረት መውጣትህ የበለጠ ተስፋ እንደሚያስቆርጥ አታውቅምን? ሰው ከሔዋን ጋር ቢኖር ተስፋ አለው የተባለውን አልሰማህምን? እግዚአብሔር ይፍታህ ወደማይሉት የኦሪት ካህናት ምን ወሰደህ? በድያለሁ ማለትህስ ያለብህ ለጌታህ አልነበረምን? በተስፋ መቁረጥ ውስጥ ከመዘፈቅ ስለምን እንደ ወንድምህ ጴጥሮስ መራራ ለቅሶን አታለቅስም? ይልቅ ብትፈጥን አይሻልም ነበር? አንተ የተጸጸትክበት ሰዓት ይቅር ባዩ አምላክ እስከ አሁን አልተሰቀለም። ቢሰቀልም እንኳን ወደ መስቀሉ ስር ተጠግተህ ይቅር በለኝ ብትል ይሻልሃል። ያንን ወንበዴ ይቅር ያለ ጌታ ለአንተም ይራራልሃል። አንተም ይቅር በለኝ ባትለው እንኳን ከመስቀሉ ስር ቁም እንጂ ራሱ የሚያደርጉትን አያውቁምና ይቅር በላቸው ሲል ትሰማዋለህ። ይሁዳም ግን ይህንን መንገድ አልተከተለም። በገዛ ፈቃዱ ወደ ልቡ ያስገባውን ዲያብሎስ ከንስሐ ይልቅ የቁጭት ሐዘንንና ብስጭት ውስጥ ዘፈቀው። የእግዚአብሔር ምሕረት እንደ ውቅያኖስ ውሃ ነው፣ የሰውን ልጅም ኃጢአት ደግሞ በዚያው ውቅያኖስ ላይ እንደሚጠባጠብ እንደ ደም ጠብታ ነው። ስለዚህም የእግዚአብሔር የቸርነቱ መጠን አንጻር የይሁዳ በደል እጅግ ትንሽ ነበረ። ይሁዳ ግን አቤቱ እንደ ቸርነት መጠን ማረኝ፣ እንደ ምሕረትም ብዛት መተላለፌን ደምስስልኝ አላለም። ከኃጢአታችን የበለጠ እግዚአብሔርን የሚያሳዝነው ይቅር አይለኝም ብለን ማሰባችን ነው። በደል የሌለበት አምላክ ከእኛ ከትቢያዎች ጋር ራሱን አቻ አድርጎ ኑና እንዋቀስ፣ ኃጢአታችሁ እንደ አለላ ብትሆንም እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዞት ትጠራለች ብሎ የምህረት ጥሪን እያቀረበ ይቅር አይለኝም ስንል ሲሰማ ያዝናልና። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 18። አንተ በክፋት ስራህ ራስህን ብትጥለውም እንኳን እግዚአብሔር ግን አይጥልህም። ቅዱስ ዮሐንስ አፈወርቅ እንዳለው እግዚአብሔር ላንተ ያለው ፍቅር አንተ ለራስህ ካለህ ፍቅር ይበልጣል። እንደ አይሁድም ብትከዳው፣ ወዳጅህንም ብትሸጥ፣ ንጹሕ ደምም በግፍ ብታፈስ፣ ሙዳይ መጽዋዕትንም ብትዘርፍ፣ እንደ ይሁዳ በአምላክነቱ ጨርሰህ ባታምን እንኳን ፈጣሪ የሚጠብቀው የምትሞትበትን ሳይሆን የምትጸጸትበትንና የምትመለስበትን ቀን ብቻ ነው። በወንጌሉም ራሱ ገና ሩቅ ሳለ አባቱ አየውና አዘነለት እንደሚል እግዚአብሔር ከእርሱ እጅግ በጣም ርቆህ እያለ እንኳን እያየ ያዝንልሃል እንጂ አያዝንብህም። በይሁዳም ላይ ካዘነበት ይልቅ ያዘነለት ይበልጥ ነበረ። ጌታችን ተላልፎ እንደሚሰጥ በተናገረበት ዕለት በመንፈስ ታወከ። እውነት እላችኋለሁ ከእናንተ አንዱ አሳልፎ ይሰጠኛል አለ ይላል። ጌታችን ከዚያ አስቀድሞ በመንፈስ የታወከው የሚወደው አልዓዛር ሲሞት ነበረ። አልዓዛር መሞቱን እና መቀበሩን ቢሰማ በረር ላይ ያለቀሰው ጌታ ይሁዳን በጥላቻ ሞት በክፋት መቃብሩን ሲያስብ አለቀሰለት። ያዘነውም በፍቃዱ ለሚሞተው ሞት አሳልፎ ሰጠኝ ብሎ ሳይሆን የ3 ዓመቱ ተማሪ የታመነበት የሰላሙ ሰው የይሁዳን አሳዛኝ ፍጻሜ አይቶ ነው። በወታደሮቹ እጅ ከመያዙ በፊት ጌታ ደግሞ ደሙ እስከሚወጣ ድረስ ያዘነለት የአታክልት ስፍራ ንጉሥ ዳዊት የገዛ ልጁ አቤሴሎም በከዳውና አሟሟቱ አስከፊ እንደሆነ በሰማ ጊዜ በባዶ እግሩ እያለቀሰ የወጣበት የደብረ ዘይት ተራራ ነበረ።
ሁለተኛ ሳሙኤል ምዕራፍ 15 ቁጥር 30። ዲያብሎስ ግን በእነዚያ ዕለታት ለይሁዳ ያሳየው ወደ ሞት የሚወስደውን ጎዳና ብቻ ነበረ። በልቡ ውስጥ ያሳረፈው ሰይጣን ይሁዳ ልክ አሳማዎቹ ላይ እንዳደረገው ወደ ገደል ሊከተው ፈለገ። ከዚህም የበለጠ ተስፋ ሊያስቆርጠው የሚችሉት የካህናት አለቆቹንም ተጠቀመባቸው። ለካህናት አለቆችም ሄዶ በድያለሁ ሲላቸው እኛ ምን ገዶን አንተ ተጠንቀቅ አሉት። ሰይጣንም ኃጢአት ካሰራ በኋላ የራስ ጉዳይ ብሎ ለንስሐ ተስፋ ቢስ ሊያደርግህ ይሞክራል። በኃጢአትም ያገኘኸውን መብል እንኳን እንዳትበላው እረፍት አይሰጥህም። በካህናቱ ግዴለሽም መልስ ይሁዳ ተበሳጨ። የወደደውንም 30 ብር ጣለው። ስለዚህ ከነቀረጢቱም ወደ መሬት አስቀምጦ ጣለው። ይህንም ጥፋት ለምንድን ነው ለድሆች ሊሰጥ ይቻል ነበረ እና ማለቱስ የነበረበት ይሄንን ጊዜ ነበረ። ከዚህም በኋላ ይሁዳ በራሱ ላይ ፈረደ። እናም ታንቆ ሊሞት ወሰነ። የይሁዳ ትልቁ ኃጢአት ጌታን አሳልፎ መስጠቱ ሳይሆን ጌታ ይቅር አይለኝም ማለቱ ነው። የወደቀስ አይነሳምን? የሳተስ አይመለስምን? ይላል መጽሐፍ ትንቢተ ኢሳይያስ ምዕራፍ 8 ቁጥር 4። እግዚአብሔር ሊፈርድ ሲመጣ ለምን ኃጢአትን ሰራህ ብሎ አይጠይቅህም። የፈጣሪ ጥያቄ ለምን ንስሐ አልገባህም? ይሁዳ ግን ይቅር በለኝ በማለቱ ፈንታ ራሱ ላይ የፈረደ ፈራጅ እግዚአብሔር ነውና እንደ ጴጥሮስ ለራሱ ይቅርታ ማድረግም ሆነ እንደ ይሁዳ ለራሱ መፍረድ የሰው ልጅ ስልጣን አይደለም። ይሁዳ አልፎ ተርፎ ራሱን ለማጥፋት ወሰነ። አትግደል የሚለውን ሕግ ደግሞ ራሱ መግደል የሚያካትት ነው። ይሁዳ ጌታን አሳልፎ በመስጠቱ በአይሁድ እጅ መቅደስ የተባለውን የጌታን ሰውነት አስፈረሰ። አሁን ደግሞ ቤተ መቅደስ የተባለውን የራሱን ሰውነት በገመድ ታንቆ ሊያፈርስ ገሰገሰ። ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር ራሱ ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ እንደሚል አንደኛ ቆሮንቶስ ምዕራፍ 3 ቁጥር 17። ቤተ ክርስቲያናችን ምእመናን የይሁዳን አይነት የካህናትንም ተስፋ የሚያስቆርጡ ሥራ እንደሚሰሩ በዕለተ ዓርብ ሥርዓቷ ውስጥ ይሁዳን ታነሳዋለች። በዕለተ ዓርብ ለአይሁድ ወልድ በወልዱ ወልድ ይደምሰስ፣ ይሁዳ ልጅና የልጅ ልጆቹ ይደምሰስ ትላለች። ይህንንም የምትለው ልጅ እንዳለው እንኳን አልተጻፈለትም። ስለ ይሁዳ ስለ ሥጋ ልጆቹ አይደለም። ይሁዳ በገንዘብ ምክንያት ታማኝ ጌታውን እንደካደ ሁላ ለጥቂትም ብለው አምላኩን የሚከዱ ሁሉ የይሁዳ የግብር ልጅ ነው። ስለዚህ የይሁዳ ልጅ ተብሎ የሚነገረው እርግማን እንደ ይሁዳ በእግዚአብሔር ፊት የሚገባውን ገንዘብ በሚዘርፉ ክፋትንም ይዘው በውሸት ፍቅርን የሚሸነግሉ አድምተውም ወዳጆቻቸውን በሚከዱ ላይ የሚደረግ ተግሳጽ ነው። በዚህም ማስረጃ የሚሆነው በዚያም በዕለተ ዓርብ ሥርዓት ላይ ኦ ፍኖተ ሙሴ ለኃጥአን ትጠፋ የኃጢአተኞች መንገድ ትጠፋለች የሚለውን የዳዊት መዝሙር መዝጊያ ሲነበብ በመቋሚያ የታሰረ ይጥፋ መብራትም የሚጠፋበት ሰዓት ሲሆን ይህንንም የሚያስተምረው የይሁዳን መንገድ
መጨረሻውንም ጥፋት መሆኑ እና በዚያም መንገድ የሚሄዱ ሁሉ የሚጠፉ መሆናቸውን በሌሎች አብያተ ክርስቲያናት በተለምዶ የይሁዳ ዛፎች የሚባሉ ዛፍ በማቃጠል የይሁዳን የሚወክል ቅርጽ በመስራት እና በማቃጠል የይሁዳን የክህደትን መንገድ ያወግዛሉ። ይህም ኃጢአትን ከኃጢአተኞች አንጻር ለማውገዝ እንጂ ቤተክርስቲያናችን ኃጢአትን እንጂ ኃጢአተኞችን ታወግዛለች ማለት አይደለም። ከዚህም በተረፈ ግን ቤተክርስቲያናችን የይሁዳን ነፍስ ናትና ስላሳዛኝ ፍጻሜዋ ታዝናለች። ይሁዳ ንስሐ ቢገባ ኖሮ አሳልፎ መሰጠቱ ተረስቶ እንደ ቅዱስ ጴጥሮስ በተዘከረ ነበረ። ይሁዳ ግን 3 ዓመት ሙሉ ከጌታው የተማረውን ወንጌል በእምነት ስላልተዋህደው እና ስላልተጠቀመበት ከመመለሱም ይልቅ ጭራሽ ከሆነ በኋላ ንስሐ ሊገባበት የሚችለውንም ራሱን ማጥፋት ውሳኔ ወሰነ። ይህንም ሆኖ ቅዱስ ማቴዎስ የሞቱን መነሻ ብቻ እንደገለጸው እንደታነቀ ወዲያውኑ አልሞተም። ከዛፍም ወድቆ ሰውነቱ አብጦ ከርሞም ነበረ። ከሐዋርያትም ቀጥሎ ከነርሱ የመጀመሪያዎቹ ሊቃውንት አንዱ የሆነው ካፒዮንስ ሆዱ ከማበጡም የተነሳ ሰረገላ በቀላሉ የሚያልፍበትን በሰፊው በር መውጣትም እስከሚቸገር ድረስ ደርሶ ነበረ ብሎ ጽፏል። ከወደቀም በኋላ ሆዱ እስከ ተዘረገፈበት ጊዜ ድረስ በቀላሉ ወቅትም እንኳን ይሁዳ ንስሐ አልገባም። በመጨረሻም በግንባሩ ተደፍቶ ከመካከሉ ተሰንጠቀ፣ አንጀቱም ሁሉ ተዘረገፈ። የሐዋርያት ሥራ ምዕራፍ 1 ቁጥር 18። የይሁዳ ፍጻሜ በቤተ ክርስቲያን የሐዘን እንጂ የደስታ ምንጭ ባለመሆኑ በመጽሐፍቷ ውስጥ ለይሁዳ አሳዛኝ ፍጻሜ ሙሾ በመውረድ ልጆቿ የእርሱን መንገድ እንዳይከተሉ ታስተምራለች። ለይሁዳ ቀርቶ መጽሐፍ ቅዱስ ለዲያብሎስም አንተ የአጥቢያ ኮከብ ሆይ እንዴት ከሰማይ ወረድክ እያለ ሙሾ ሲወርድ እናገኛለን። ትንቢተ ኢሳይያስ ምዕራፍ 14 ቁጥር 12። ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ ኢየሱስ ክርስቶስ ተከዳ ብላችሁ አታልቅሱ፣ ይልቁንስ አሳልፎ ለሰጠው ለይሁዳ የመረረ ለቅሶን አልቅሱ። ምክንያቱም ተላልፎ የተሰጠው ክርስቶስ ዓለምን ሁሉ ሲያድን፣ አሳልፎ የሰጠው ግን ነፍሱን አጥቷል። ተላልፎ የተሰጠው በአብ ቀኝ ተቀምጧል። አሳልፎ የሰጠው ግን ያለው የመጨረሻውን ፍርድ እየተጠባበቀ በሲኦል ውስጥ ነው። ስለዚህም ስለ እርሱ እዘኑና አልቅሱ። ምክንያቱም ጌታችንም እንኳን ስለ እርሱ ታወከ፣ ከእናንተ አንዱ አሳልፎ ይሰጠኛል ብሎ ነበረ። ሊቀሩት ሃይማኖት ደግሞ ለይሁዳ የሐዘን ሙሾን ይወርድለታል። ከሕይወትም ይልቅ ሞትን፣ ከባለጠግነት ይልቅ ድህነትን የመረጥክ ይሁዳ ሆይ፣ በሐሩር ነፍስ ብርሃን ያጠፋኸው መራራ መብራት ሆይ፣ ከፍየል መንጋዎች የተመረጥክ ነብሮች የበሉህ በግ ሆይ፣ ከእኛ ይልቅ የስቃዮቹን ማህበር ወደድክን? ከመንግሥተ ሰማያት ይልቅ 30 ብርን መረጥክን? እያሉ ሁሉም ሐዋርያት ተሰብስበው ያልቅሱልህ። ሩተ ሃይማኖት ምዕራፍ 14 ቁጥር 1። ወስብሐት ለእግዚአብሔር።
ውድ አድማጮቻችን ጊዜያችሁን መስዋዕት አድርጋችሁ ስለተከታተላችሁን በእግዚአብሔር ስም እናመሰግናለን። በቀጣይ ፕሮግራም እስከምንገናኝ የአብ ጸጋ፣ የወልድ ቸርነት፣ የመንፈስ ቅዱስ ተራዳይነት ከሁላችን ጋር ይሁን ለዘለዓለሙ አሜን።